ጤና ይስጥልን። የኢቢሲ ሳይበር ሚዲያ በት ዜናዎችን እናሰማችኋለን። የመከላከያ ሰራዊት ክፍለ ጦሩ በአስቸጋሪ መልካ ምድር ጠላትን መደምሰስ የሚያስችል ወታደራዊ ስልጠና ማድረጉን አስታወቀ። የክፍለ ጦሩ አናዛዥ ኮሎኔል አለሙ ደግፌ በስልጠናው ማጠቃለያ ላይ ተገኝተው እንደተናገሩት ክፍለ ጦሩ ባለፉት የህግ ማስከበር ዘመቻዎች የናጡት ነካሽ የሆነውን ጁንታ አይቀጡ ቅጣት የቀጣና ያውደው ጊያጀብዱ ሜዳ የተሸላሚ ሆነ የጦር ክፍል ነው። በክፍለ ጦር ደረጃ የተሰጠው ስልጠና ህዝብና መንግስት የሰጡንን ተልእኮ ለመፈጸምና ወደፊት ለምንወጣቸው ግዳጆች ትልቅ አቅም የፈጠረ መሆኑንም ኮሎኔል አለሙ ደግፌ ገልጸዋል። የኢትዮጵያ ቡና በታሪኩ ለመጀመሪያ ጊዜ 1 ቢሊዮን ዶላር የውጭ ምንዛሪ ማስገኘቱን የግብርና ሚኒስትሩ አቶ ዑመር ሐሰን አስታወቁ። ሚኒስትሩ በማህበራዊ ትስስር ገጻቸው እንዳስታወቁት የኢትዮጵያ ቡና ባለፉት 10 ወራት ውስጥ የ1 ቢሊዮን ዶላር የውጭ ምንዛሪ አስገኝቷል። ግዙፉ የቴክኖሎጂ ኩባንያ ጉግል ትግርኛና ፓኖሮሞን ጨምሮ ከ300 ሚሊዮን በላይ ሰዎች የሚናገሯቸውን 24 አዳዲስ ቋንቋዎች በጉግል መተርጎሚያ ዝርዝር ውስጥ አካቷቸዋል። ከነዚህ ውስጥ 10 ቋንቋዎች በአፍሪካ የሚነገሩ ሲሆን ከነዚህ መካከል አፋኖሮሞ፣ ትግርኛ፣ ትዊ፣ ባምባራ፣ ክሪዮ እና ሉጋንዳ ይገኙበታል። የፌዴራል ጠቅላይ ፍርድ ቤት ፕሬዚደንት ወይዘሮ ማዛ ሽናፊ ሙስና በጽንሰ ሐሳብ ደረጃ የምናውቀው ሳይሆን በዕለት ተዕለት እንቅስቃሴ ዜጎችን ሕይወት እየፈተነ ያለ ጥልቅ ችግር ነው ሲሉ ተናገሩ። በዳኝነት ወንጀል ላይ የሚታዩ የሙስና ተግባራት መከላከያና መቆጣጠሪያ ስትራቴጂ ላይም ውይይት እየተካሄደ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሐጂ ምዝገባ መጀመሩን ይፋ አድርጓል። በዚህም መሰረት የ2014 ዓ.ም የሐጂ ተጓዦች አጠቃላይ አገልግሎት ዋጋ 183,500 ብር መሆኑንም ምክር ቤቱ ያወጣው የዋጋ ዝርዝር ያመለክታል። የዜጎች ቀጥተኛ ሚና ለሁለንተናዊ ብልጽግና በሚል መሪ ሐሳብ በባህር ዳር ከተማ በተዘጋጀው መድረክ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬ፣ የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ ግርማይ ሽጥላን ጨምሮ የክልሉ ከፍተኛ የሥራ ኃላፊዎች፣ የሃይማኖት አባቶች፣ የአገር ሽማግሌዎችና ከክልሉ ዞኖች ጥሪ የተደረገላቸው የየአካባቢው ነዋሪዎች ታድመዋል። በመጨረሻም አቅርቦትን በተለያዩ መንገዶች በማስፋት የአዲስ አበባ ከተማን ገበያ ለማረጋጋት የሚያስችሉ አሰራሮችን እየተገበረ መሆኑን የከተማዋ ህብረት ሥራ ኤጀንሲ አስታወቀ። ኤጀንሲው ይህን አስመልክቶ በዛሬው ዕለት ከሸማቾች ህብረት ሥራ ማኅበራትና ከህብረተሰቡ ከተውጣጡ አካላት ጋር ባደረገው ውይይት በኤግዚቢሽንና ባዛር የአቅርቦት ችግር እንዳይፈጠር ሰፊ ሥራ መሰራቱን ገልጿል። የኢቲቪ ሳይበር ሚዲያን መርጣችሁ ስለተከታተላችሁ እናመሰግናለን።